አምባሳደር ተሾመ ቶጋ የኢትዮጵያ ባለሙስሊም አምባሳደር በማብራት እንደዚህ ሰጋት ነው ሰጋት የኢትዮጵያ ባለሙስሊም አምባሳደር በኢትዮጵያና በአውሮፓ ህብረት እንደዚህ ሰጋት ግንኙነት ተቃላይ ያለውን ሁኔታ ቃለ ምልልስ በማድረግ ስለተባበሩን እኛ አመሰግናለሁ። ደግሞም ከዚህ በማስከተል በሚከተሉ ጥያቄዎች ላይ መረጃ እንድሰጡን ጋብዛለሁ። አመሰግናለሁ። በመጀመሪያ ደረጃ አዲስ ኤምባሲያችን የተደራጀው የፕሬስ የመጀመሪያ የሆነውን ቃለ ምልልስ ለማድረግ በቀረበው ጥያቄ መሰረት በኢትዮጵያና እንደዚሁም ደግሞ በአውሮፓ ህብረት እንደዚሁም ደግሞ በቤኔሉክስ ሀገራት መካከል ያለው ግንኙነት በአጠቃላይ ምን ገጽታለው በሚለው ጥያቄ ዙሪያ ላይ እና እንደዚሁም ሌሎች ተዛማጅ ጥያቄዎች ላይ አስተያየት መስጠት እድሉን ስላገኘው ላመሰግን ወዳለን። አጠቃላይ የኢትዮጵያ የውጭ ግንኙነትና ብሔራዊ ደህንነት ፖሊሲ እንደሚታወቀው ኢትዮጵያ በዓለም ውስጥ ለጀመረችው የሰላም፣ የዲሞክራሲና የልማት ብሔራዊ ግቦቻችን የውጭን ድጋፍ ማሰባሰብ ነው። ከዚሁም ደግሞ በግንባር ቀደምት እያካሄደን ያለነው ዲፕሎማሲ ብዙ ጊዜ በተደጋጋሚ እንደተገለጸው የቢዝነስና ኢኮኖሚክ ዲፕሎማሲ ነው። ከአውሮፓ ህብረትም ጋር ከበኔሉክስ ሀገሮች ማለትም ከቤልጅየም፣ ከኒዘርላንድስ እና ከላክሰምበርግ ጋር ያለው ግንኙነትም በዋናነት ኢትዮጵያ ከነዚህ ሀገራት ጋር ያለ ግንኙነት የሚታረምበት የኢኮኖሚክና ቢዝነስ ዲፕሎማሲ ማዕከል ያደረገ ነው። የአውሮፓ ህብረትን ስንወስድ አውሮፓ ህብረት እንደሚታወቀው 28 አባል ሀገራት ያሉበት ትልቅ አባሪ ድርጅት ነው። ድርጅቱ በአባል ሀገራት በኩል ለኢትዮጵያ የአጠቃላይ ማህበራዊና ኢኮኖሚያዊ መሰረተ ልማት ስራዎቻችን ከሚሰጠው ድጋፍ በተጨማሪ በህብረቱ በኩል በህብረቱ ኮሚሽን በኩል የሚሰጠው የአውሮፓ የልማት ፋንድ አለ። ሀገራችን ላለፉት 35 ዓመታት ከአውሮፓ ልማት ፋንድ ተጠቃሚነች። በሁለተኛ ደረጃ ኢትዮጵያ ከልማት ተራድኦ ወጣ በዋናነት በንግድና በኢንቨስትመንት በቱሪዝም በቴክኖሎጂ ሽግግር ላይ ያተኮረ የኢኮኖሚ ትንስ ካሄዳለች። ከዚህ አኳያ ከአውሮፓ ህብረት ጋር ያለን ግንኙነት ቅድም ያልኩት ከልማት ፈንድ ውጭ በዋናነት ከአባል ሀገራቱ በሚገኘው የፕራይቬት ሴክተር ኢንቨስትመንት፣ ሁለተኛ ደግሞ ከንግድ ጋር በተያያዘና ከአውሮፓ የዳበረ የቴክኖሎጂ ሽግግር፣ እነዚሁም ደግሞ በስፋት ወደ ሀገራችን የሚገቡ ቱሪስቶች አብዛኛው የቱሪስት አመንጭ ሀገሮች የአውሮፓ ህብረት አባል ሀገራት ናቸው። ስለዚህ ባለፉት አመታት ኢትዮጵያ ከአውሮፓ ህብረት ጋር በኢኮኖሚና በቢዝነስ በንግድ የነበራት ግንኙነት ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው። በአጠቃላይ ስንመለከት በነዚህ በንግድ የአውሮፓ ህብረት በአጠቃላይ እንደ ህብረት ስንወስደው የኢትዮጵያ የውጭ ምርቶች መዳረሻ ከፍተኛ መዳረሻ በመሆኑ ከሌሎቹ በከፍተኛ ደረጃ የውጭ ምርቶቻችን መዳረሻ አውሮፓ ነው። ስለዚህ ትልቁ የምርቶቻችን ገበያ አውሮፓ መውሰድ ይቻላል። ሁለተኛው የኢንቨስትመንትም ቢሆን ምንም እንኳን ሌሎች ሀገሮች በስፋት ሀገራት ውስጥ እየገቡ ያሉበት ሁኔታ አለ። ለኢንቨስትመንት በተለይ ቀጥተኛ የውጭ ኢንቨስትመንት ዋና የትኩረት አገኘነች ሀገራችን በአፍሪካ አሁን በቅርብ ያለው መረጃ እንደሚያሳየው በአፍሪካ ደረጃ ሶስተኛ ውጭ ቀጥተኛ ኢንቨስትመንት መዳረሻ ሀገር እየሆነች ነው ያለችው። ከዚህ አኳያ ባለፈው ዓመት በተለይ የነበረው የአውሮፓ ህብረት የግል ባለሀብቱ ኢትዮጵያ ውስጥ
የነበረው የኢንቨስትመንት ተሳትፎ በከፍተኛ ሁኔታ እየጨመረ ይመጣል። ከዚህ አኳያም ስንመለከት አውሮፓ ትልቁ እና ዋነኛው ከሚባሉ የልማት አጋሮቻችን መካከል ይሰለፋል። ከቤኔሉክስ ሀገሮች በዚህ ረገድ ግንባር ቀደም ተሳትፎ ያላት ኒዘርላንድ፣ የሆላንድ ባለሀብቶች ወይም የኒዘርላንድ ባለሀብቶች በተለይ በአበባ ሰክተር በጣም ከፍተኛ የሆነ የመሪነት ሚና እየተጫወቱ ነው ያሉት። በግብርና እንደዚሁም ደግሞ በከብት በሀብት ልማት እንደዚሁም በሌሎች መስኮች ተሳትፎ እያደረጉ ናቸው ያሉት። ስለዚህ ኤምባሲያችን በማልተላትራል ከአውሮፓ ህብረት ጋር እንደዚሁም ደግሞ ባይላትራሊ በባለሙያዎች ከሶስቱ ሀገሮች ጋር የሚያደርገው ግንኙነት በእነዚህ መስክ አጠናክሮ እየቀጠለ ያለበት ሁኔታ ነው ያለው። ከአውሮፓ ህብረት ጋር ያለው የኢትዮጵያ ግንኙነት በሁለቱም ወገን እንደሚባለው ስትራቴጂካዊ የሆነ አጋርነት ነው ያለው። ይሄ በኢኮኖሚ ዲፕሎማሲ ብቻ የሚገለጽ ሳይሆን ኢትዮጵያ በአካባቢው ካላት የሰላም እና መረጋጋት በአፍሪካ ቀን በአፍሪካ በአጠቃላይ ሰላም እና መረጋጋት እንዲመጣ ከምትጫወተው ሚና አኳያ አውሮፓ ህብረት ኢትዮጵያ እንደ አንድ ትልቅ አጋርና ሸሪክ አድርጎ ነው የሚወስደው። በተለይ በአካባቢያችን በቀጠናችን በስምና በደቡብ ሱዳን ቀደም ሲል በሱዳንና በደቡብ ሱዳን መካከል ያሉትን ችግሮች በመፍታት ረገድ አሁንም ኢትዮጵያ ግንባር ቀደም ሚና እየተጫወተች ነች ያለችው። የዚህ መነሻ ሁሉም ሰው እንደምንረዳው ኢትዮጵያ በእነዚህ ሀገሮች ግንባር ቀደም ሚና የምትጫወተው ከራሷ ብሔራዊ ጥቅም አኳያ ነው። ጎረቤቶቻችን ሰላም ከሌላቸው፣ ጎረቤቶቻችን የተረጋጉ ካልሆኑ ኢትዮጵያ ብቻዋን የሰላም ሚኒስቴር የእንደማችን የውጭ ግንኙነትና ብሔራዊ ደህንነት ፖሊሲያችንን በግልጽ ያስቀምጣል። ስለዚህ ኢትዮጵያ በውስጧ ላለፉት 23 ዓመታት ሰላም የሰፈነባት ቀደም ሲል በሰላም እጦት ስትታመስና የአፍሪካ ቀንድ ዋነኛ የችግሩ አካል ነበረች፣ ዛሬ የአፍሪካ ቀንድ እና በአጠቃላይ ደግሞ የአፍሪካ የሰላም ወይም የመፍትሄ አካል የሆነች ሀገር ነች። ኢትዮጵያ በድርድሮች ግጭቶች በማስወገድ ረገድ በሚደረገው የእርቅና የሰላም ለመድረክ ላይ በኢግራስ አመራርነት ሆነ እንደዚሁም ደግሞ በአካባቢ ባሉ ግጭቶች እንደ ጎረቤት ሀገር ግንባር ቀደም ሚና እየተጫወተች ያለች ሀገር ከመሆኑ በላይ በዳርፉር በአብይ ብቸኛ የሰላም አስከባሪ ላይ ያለበት እንደዚሁም ደግሞ አሁን በደቡብ ሱዳን የሊተራንስ እና የፕሮቴክሽንና ሊተራንስ ኃይል ከማሰብ ማራት አኳያ እንደዚሁም ደግሞ የመርምት ልቅጫቶች ያለች ሀገር ነች። በሶማሊያ ሰራታችን ከሌሎች የአምስ ጋር አስታውሶ ከሚያደርጉ ሀገራት ጋር ሆኖ በሶማሊያ የተረጋጋ ሁኔታ እንዲፈጠር እና ሶማሊያ ወደ ተረጋጋ ሁኔታ ስትቀየር የኢትዮጵያ ሆነ የራሷ የችግር መንስኤ ከመሆን ተላቃ የልማት አጋር የሚጠጋ እንደሱ የሰላም አጋር የምትሆነው ከማድረግ አኳያ በዚህም ሀገራችን ተጠቃሚ የምትሆነው ካልተረጋጋች ሶማሊያ ሳትሆን ከተረጋጋች ሶማሊያ በመረዳት መንግስታችን ሰራታችን በመንግስታችን መምራት ከፍተኛ ጥረት እያደረገ ነው። ኢትዮጵያ ይሄን ጥረት የምታደርገውን የአውሮፓ ህብረት በከፍተኛ አድናቆት ነው የሚመለከተው። በአድናቆት መመልከት ብቻ ሳይሆን ኢትዮጵያ ይህን አስተዋጽኦ ይህን ሚናት ጨምሮ በዛ አካባቢ ያለው ሁኔታ ውህት ሊያመራ እንደሚችል በደንብ ይገነዘባል። ስለዚህ በዚህ ረገድ ከአውሮፓ ገዛ አጋርነት ስትራቴጂካዊ ትርጉም ወሰን የሚችል ነው። በዚህ ልክም የሚገለጽ ግንኙነት ነው ያለው። ይህን በተለያዩ መድረኮች በመሪዎች ደረጃ ላይ በሚኒስትሮች ደረጃ እንደዚሁ በተለያዩ አካላት ደረጃ በምናደርገው ግንኙነት በሚገባ የሚገለጽ እና በጋራም የምንሰራበት ሁኔታ ነው ያለው።
በአጠቃላይ ከኢትዮጵያ የውጭ ግንኙነት ፖሊሲን ከመሳካት ቆያ በተለይ በንግድ ኢንቨስትመንት እና ቱሪዝም እንደዚህም ደግሞ ሰላምና መረጋጋትን በሚፈጠርበት ከአገሮች ጋር ያላትን ስትራቴጂካዊ ግንኙነትን ከማጠናከር አኳያ ከአውሮፓ ሕብረት ጋር ያላት ግንኙነት በአሁኑ ደረጃ በመልካም ደረጃ ያለ ነው ብሎ መውሰድ ይቻላል። እንደ አጋርነታችን በሁሉም ነገሮች እንስማማለን ማለት አይደለም። ይሄ እኛም እንደዚህ አይነት አስተሳሰብ ነው የአውሮፓ ሕብረት የሚሆን እንደዛ አይነት አስተሳሰብ ያላቸው በተወሰኑ ጉዳዮች ላይ የሀሳብ ልዩነቶች አሉ። የሀሳብ ልዩነቶቻችን ግን የምንወያይበት ዲያሎግ የምናደርግበት ደግሞ በኮቶኒው ስምምነት አርቲክል 8 አንቀጽ 8 መሰረት በየጊዜው ከጠቅላይ ሚኒስትራችን ጀምሮ እስከ አምባሳደራችን ድረስ ደረጃ የሚደረጉ በየደረጃ የሚደረጉ በሚኒስትሮች እና በአምባሳደሮች ደረጃ የሚደረጉ የዲያሎግ መድረኮች አሉ። በዚህ በእነሱም በኩል እንደ ስጋት የሚነሱ ጉዳዮችን በእኛም በኩል ደግሞ የእኛ ስታንዳርድ፣ የእኛ ፖሊሲ፣ የእኛ ስትራቴጂ፣ የእኛ አጠቃላይ አፈጻጸም ያለበትን ሁኔታ በግልጽ የምንነጋገርበት የዲያሎግ መድረክ ነው። ይሄ ግንኙነቱ ገንቢ እንዲሆን ግንኙነቱ ከጊዜ ወደ ጊዜ በልዩነቶች ላይ ሳይሆን ግን በጋራ ጉዳዮች ላይ ትኩረት አድርጎ ለመስራት ልዩነቶቻችን ላይ ደግሞ በየጊዜው እየተነጋገርን መረጋጋትን እየፈጠርን የምንሄድበት ግልጽ የሆነ አሰራር አለ። ከዲያሎግ አኳያ የአውሮፓ የውጭ አገልግሎት እንደሚገልጽ ከሆነ ኢትዮጵያ በዚህ መረገድ በጣም ምርጥ ተሞክሮ ያላት አለች ብሎ ይወስዳል። ሌሎች የእኛ ተሞክሮ የዲያሎግ ተሞክሮ እንደወስዱ የሚፈለግ ሁኔታ አለ። ከዛ አኳያ ዲያሎጉ በግልጽነት ላይ የተመሰረተ ዞሮ ዞሮ ግን ልዩነቱ አድረስ የሚደረግበት ወይም ልዩነታችን ላይ የምንነጋገርበት የጋራ የሆነበት ያለበት ሁኔታ ነው። ስለዚህ በአጠቃላይ ሁኔታችን በጣም ሁኔታችን እያደገ ይችላሉ። ከልማት ፋይናንስ አኳያም ያው አስረኛውን የአውሮፓ የልማት ፋንድ አፈጻጸም በጣም ከፍተኛ ነበር። በተለይም ደግሞ ለልማት ስራዎቻችን የተመደበው ፋይናንስ አንደኛ በአግባቡ የተጠቀምን በጊዜ የተጠቀምን ገንዘቡ ለተባለለት ዓላማ የላለች ሀገር ከመሆኑ የተነሳ 11ኛውን የልማት ፋይናንስ ከ2015 እስከ 2020 የሚቆየው ፋይናንስ ላይ በመጠን ደረጃ ከሁሉም ከ79ኙን የአፍሪካ ካሪቢያንና ፓስፊክ ሀገሮች የተሻለ የልማት ፋይናንስ የተመደበላ ተገኘች። በተለያዩ መድረኮች እንደገለጽኩት ለሚቀጥሉት 5 ዓመታት የኢትዮጵያ 7.5 ሚሊዮን ዩሮ የልማት ተራድኦ ተመድቦላታል። በዚህ ተራድኦ ለየት የሚያደርገው የመጠኑ ብቻ ሳይሆን ለሌሎች የኤስፒ ሀገሮች የአውሮፓ ህብረት ያደረገው ግን ባለፉት ዓመታት ከኢትዮጵያ ጋር ጀምሮ በጋራ በመስራት ላይ ያለው የመሰረተ ልማት ወይም የመንገድ ልማት ፋንድ መድባለች። የመንገድ ልማት ፋንድ አውሮፓ ህብረት ከመሰረተ ልማት ግንባታ ለመውጣት ይፈልግ ነበረ። ግን ቀደም ሲል በተደረገው ውይይት የጀመራችሁትን የመሰረተ ልማት ግንባታ ዳር በማድረስ የድሉ አካል የሳክሰሱ አካል መሆን አለባችሁ፣ ሳክሰስ ወይም የተገዚህ የስኬታችን አካል መሆን አለባችሁ በሚል ያቀረብነው መነሻ ሀሳብ በመቀበል ለመንገድ ልማታችን ከ11ኛው የልማት ፋንድ የአውሮፓ ልማት ፋንድ በጀት መቀበልና ይሄ እንዳልኩት ለሌሎች ሀገሮች ያላደረጉት እና ከዚህ አኳያ ግንኙነቱ በምን አይነት መተማመን ላይ የተመሰረተ እንደሆነ በግልጽ ማየት ይቻላል የሚል ሀሳብ አለኝ። አሁን ያለው ያው ቅድም በስፋት እንደገለጽኩት አሁን ያለው ግንኙነት ከኔዘርላንድስ ጋር፣ ከቤልጅየም ጋር፣ እንደዚሁም ከላክስምበርግ ጋር እና ከአውሮፓ ህብረት ጋር ያለው ግንኙነት በአጠቃላይ ጥሩ ነው።
እንግዲህ አውሮፓ ህብረት አንድ ወጥ ተቋም አድርጎ ወይንም አንድ ወጥ ህብረት አድርጎ መመልከት ትክክለኛ በውስጡ ትላልቅ ራሳቸውን ችለው የሚንቀሳቀሱ ትላልቅ ተቋማት ያሉበት ህብረት ነው። በዋናነት የመሪዎቹ ምክር ቤት አለ። የአውሮፓ ያ ምክር ቤት የሚባለው እና በፕሬዚደንት የሚመራ አለ። 28 አባላት አገራት መሪዎች የሚገኙበት ነው። እንደዚሁም ደግሞ 28 መሪዎች በብራስልስ ቋሚ ተጠሪ ኤምባሲዎች አሏቸው። ስለዚህ ከአባል ሀገራት ጋር እና ከካውንስሉ ጋር ያለው ግንኙነት በአጠቃላይ ጤነኛ ነው። በአጠቃላይ በጥሩ ደረጃ ላይ ያለ ነው። ክቡር ጠቅላይ ሚኒስትራችን ባለፈው አንድ ዓመት ጊዜ ውስጥ በብራስልስ ሁለት ጊዜ የመጡበት ሁኔታ አለ። አንደኛው እንደሚታወቀው ቀደም ሲል አዲሱ ኃላፊነታቸውን ከተረከቡ በኋላ የመጀመሪያ የውጭ ግንኙነት ያደረጉት በአውሮፓ ህብረት ፈረንሳይ ነበር። ስለዚህ በወቅቱ ነበሩ የአውሮፓውያን ካውንስል የካውንስል ፕሬዚደንት ጋር እንደዚህ ደግሞ ከኮሚሽን ፕሬዚደንት ጋር ከፓርላማው ፕሬዚደንት ጋር በጣም ግልጽ ውይይት እና የተሳካ ውይይት ያደረጉበት ሁኔታ ያለ። አሁን ባለፈው ሚያዝያ ወቅት ደግሞ አራተኛውን የአውሮፓ ህብረት እና የአፍሪካ ህብረት ጉባኤ ላይ የተሳተፉበት ጊዜ እንደዚሁ ከአመራሮቹ ጋር ከካውንስሉ ፕሬዚደንት ጋር እንደዚሁም ደግሞ ከውጭ ግንኙነት ከፍተኛ ተጠሪ ጋር እና ከሌሎችም የአባል ሀገራት መሪዎች ጋር በስፋት ውይይት የተደረገበት ሁኔታ ነው ያለው። እንደዚሁም ደግሞ ከኔዘርላንድስ የውጭ ጉዳይ ሚኒስትር ጋር ውጭ ጉዳይ ሚኒስትራችን ግንኙነት ያደረጉበት ሁኔታ ነው ያለው። ስለዚህ በእነዚህ ሁሉ መድረኮች እና አሁን ደግሞ እኛ በእኛ ደረጃ ላይ በምናደርጋቸው ግንኙነቶች ለአውሮፓ ህብረት እንደዚሁም ደግሞ በተለያዩ ሰባዎች ኢትዮጵያ ጋር ያላቸው ግንኙነት በጥሩ መተማመን ላይ ለትም ወዳጅነት በዳራት ላይ የተመሰረተ ነው ብሎ ማስብ ይቻላል። ስለዚህ ከኮሚሽኑ ጋር ከህብረቱ ጋር እንደዚሁም ከውጭ ግንኙነት ጋር ግንኙነት በጣም ጥሩ ነው። ፓርላማውን በተመለከተ ያው ፓርላማ በቅርቡ በግንቦት ወር ውስጥ ምርጫ ተደርጓል። 751 አባላት ያሉት የአውሮፓ ህብረት ፓርላማ አለ። የፓርላማው አባላት ግማሾቹ 360 የሚጠብቁ አባላት ናቸው። ሌሎቹ ነባር ናቸው። በፓርላማ ደረጃ ያለን ግንኙነት እንደ ሌሎቹ ተቋማት እንደ ሌሎቹ ተቋማት ሊገለጽ የሚችል አይደለም። በተወሰነ ደረጃ ደግሞ አንዳንድ የፓርላማ አባላት ከራሳቸው መከገን ሁኔታቸው እንደዚሁም ደግሞ ቀደም ሲል በተለያዩ አጋጣሚ ከኢትዮጵያ ጋር በነበራቸው የያዛቸው አቋሞች አሉ። አንዳንዶቹ ደግሞ በሪዮታለንት ደረጃ ሀገራችን የሚታራ እንደሆነ የፖሊሲ ሪዮታል በአንዳንድ ጉዳዮች ላይ ደግሞ የያዘችው አቋም የማይወዱ አሉ። ከዚህ የተነሳ ሁሉም የፓርላማ አባላት እኛ የምናራቸው ፖሊሲ ሁሉም የፓርላማ አባላት እኛ የምናስመዘግበው ድል እኩል እንዲረዱ፣ እኩል እንዲደግፉ፣ እኩል እንዲያደንቁ አይጠበቅም። በአጠቃላይ አብዛኛው የፓርላማ አባላት ከኢትዮጵያ ጋር ያላቸው ግንኙነት ጤነኛ ነው መውሰድ ይቻላል። በተወሰነ ደረጃ ደግሞ በዚህ ልክ ለዚህ የማይስማሙታል። ስለዚህ ለዚህም ቢሆን ልዩነቱ ተጠብቆ ግን በማንም ደረጃ ቢሆን ያው ከእውነት የራቀ ነገር ሊኖር አይችልም። ስለዚህ ኢትዮጵያ በልማቷ ኢትዮጵያ በአካባቢ የምትጫወተው እና ኢትዮጵያ በውስጧ እያመጣችው ያመጣችው ለውጥ በማህበራዊ፣ ኢኮኖሚያዊ፣ በሰላም፣ በመረጋጋት እና በአካባቢው እየተጫወተች ያለችው እና ማንም ሰው ሊክድ አይችልም። በኢኮኖሚም እያስመዘገበች ያለችው ግን ማንም ሰው ሊክድ ይችላል። በዚህ ላይ ምንም ማድረግ የሚችሉት ነገር በሌላ በኩል ግን እኛ የምናወጣው ፖሊሲ ለህዝባችን ለሀገራችን የሚጠቅም ነው። ስለዚህ የፖሊሲ ምርጫችን የራሳችን ነው እና በዚሁ ልክ ልዩነታችን እንደተጠበቀ ግን ከሌሎቹ ጋር በጋራ ለመስራት በጋራ ለመነጋገር ፍላጎት ካላቸው ጋር በፓርላማ ደረጃ ሆን በጋራ እየሰራን ያለ ነው። ከአዲሱ የፓርላማ አባላት ጋር በኮሚቴ ደረጃ በፓርቲዎች ደረጃ ግንኙነት ለማድረግ እየጀመርን ያለ ነው። በፓርላማ ውስጥ
Tantan Karayu, that you know, Tantan Karayu, Ethiopia, that you know, Agarachi, the Leda, the Munsaibo, Ethiopia, Gacha Gizemus, the Leswa, Leswa Sapo, his one go in the Lorovia, the Revolution, that don't Cortenian, Cortenian, not Batalan the Moe. አካባቢው ላይ እንደዚህ ደግሞ በአፍሪካ በዓለም አቀፍ ጉዳዮችን በግሎባል ኢሹስ ላይ እያደረገች ያለችው ተሳትፎ ከግምት ውስጥ ማስገባት የኢትዮጵያን ታሪክና ባህል በማድረግ የኢትዮጵያ ሕዝብ ያለው አጠቃላይ የስልጣኔ ታሪክ በማየት የኢትዮጵያ ወዳጅ ተብሎ የሚወሰዱ ስለዚህ ቅድም እንዳልኩት ዓለም አካባቢ ያለን ሁኔታ አንድ ቦታ እንደሌለ በአጠቃላይ አብዛኛው ኢትዮጵያ ውስጥ እየመጣ ያለው ለውጥ እየመጣ ያለው የትራንስፎርሜሽን ለውጥ እየመጣ ያለው ለውጥ ስለዚህ ከዛ አኳያ በፓርላማው በኮሚሽኑ በካውንስሉ እንደዚሁም ደግሞ በአባል በሌላ በኩል ያው የሚስዮኖቻችን ያው የብራሰልስ ሚስዮኖች ነው አንዱ ትልቁ ስራችን ተደርጎ የሚወሰደው ያው ከዲያስፖራ ጋር ያለ ስራ ነው። ከዲያስፖራ ጋር ማለትም ከትውልድ ኢትዮጵያውያንና ከኢትዮጵያውያን ጋር ያለን ስራ አንዱ በትልቅ ግብ ደረጃ የያዝ ነው። አንዱ በትልቅ ፕሮግራም የያዝ ነው ስራ ነው። ይህም ስራ በተመለከተ እንደሚታወቀው በአገር ደረጃ መንግስት ፖሊሲ አውጥቷል። ፖሊሲ በማውጣት ተቋም በማቋቋም ህግ በማውጣት አንዳንድ የውጭ ባለሙያዎች እንደሚመልሱልን ኢትዮጵያ በዚህ ረገድ ቀዳሚ እንቅስቃሴ የጀመረች ሀገር ነች። እስካሁን ድረስ በተጨባጭ እነዚህን ተቋማዊ የሆኑ የአሰራር አደረጃጀት እና የህግ ማዕቀፎችን ከመውጣት በተጨማሪ ከፖሊሲ ማዕቀፍ ከመውጣት በተጨማሪ ተጨባጭ እንቅስቃሴ እያደረገች ያለች ሀገር ነው። ዋናው የዲያስፖራ እንቅስቃሴያችን መጠቅም አንደኛ ዲያስፖራው ባለበት ሀገር በምንሆንበት አካባቢ በተለያየ አጋጣሚ ከሀገሩ የወጣ ዲያስፖራ ከእናት ሀገሩ ጋር ቁርኝት እንዲኖረው ግንኙነት እንዲኖረው አስተዋጽኦ እንዲያበረክት አስተዋጽኦ ደግሞ በጋራ ጥቅም ላይ እየተመሰረተ እንዲሆን በማድረግ ረገድ በሀገራችን በሚደረገው በሀገራቸው በትውልድ ሀገራቸው በሚደረገው በማናቸውም እንቅስቃሴዎች የራሳቸውን ድርሻ እንዲወጡ የበኩላቸውን አስተዋጽኦ እንዲያሳርፉ ለማድረግ ምቹ ሁኔታ መፍጠር ነው። ይሄ ዲያስፖራ ውጭ በሚኖሩ ምክንያት ያገኘው ገንዘብ አለ። ዲያስፖራ ውጭ በሚቆዩት ምክንያት ያገኘው እውቀት አለ። ስለዚህ ያንን እኛ ለምንፈልገው ዓላማ ብቻ እናውለው መነሻ የለም። ስለዚህ ያፈሩት ሀብት እንዲኖር፣ ያፈሩት እውቀት እንዲኖር፣ ያፈሩት ሙያ እንዲኖር በሀገራቸው ገብቶ በመስራት ልክ እዚህ ሀገር ሰርቶ የሚያገኙ ሁሉ በሀገራቸውን ገብቶ ሰርቶ ተጠቃሚ የሚሆን በዚህ መግቻቸው ሁኔታ አለ። ዲያስፖራ ይሄን በማድረጉ ረገድ ሀገሪቷን ብቻ ማለቷን መጥቀም አንድ ነገር ነው። ስለዚህ ከዚህ አኳያ በጋራ መግባባት ላይ የተመሰረተ እንደዚሁም ደግሞ ግልጽ በሆነ ስራ ላይ የተመሰረተ የግንኙነት እንዲኖረን እንፈልጋለን። ይህን መነሻ በማድረግ ፖሊሲን መነሻ በማድረግ በቤነሉክስ ሀገር በተለይም በኔዘርላንድ እንደዚሁም ደግሞ በቤልጅየም ካሉ የዲያስፖራ አባላት ጋር በየጊዜው መድረክ በመፍጠር እንቅስቃሴ እያደረግን ያለ ነው። እንግዲህ ዲያስፖራው በተቻለ መጠን አንደኛ ኢንቨስትመንት የሚሰጠው መንግስት የሚሰጠው አገልግሎት በተመለከተ የሚያነሳቸው ነገሮች ካሉ እሱን ከጊዜ ወደ ጊዜ ለማሻሻል በጋራ እየሰራን ያለ ነው።
ሁለተኛው ቀደም በተከስኳቸው አግባቦች አገር ቤት ገብቶ ለኢንቨስትመንት መሳተፍ የሚፈልጉ ካሉ እንደዚሁም ደግሞ የሙያ ሽግግር ማድረግ የሚፈልጉ ካሉ በዚህ እንዲሳተፉ ሁኔታዎችን እናመቻቻለን። በዚህ ፍላጎት አሳይቶ አገር ቤት እየገቡ ያሉ አሉ። ይህን ስራ አጠናክረን እንቀጥላለን እያልን እናያለን። ሌላው እንግዲህ ትልቁ የዲያስፖራ አስተዋጽኦ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ አስተዋጽኦ እያበረከቱ ያሉት የታላቁ የኢትዮጵያ ህዳሴ ግድብ የሚደረገው አስተዋጽኦ በዋናነት ይሄ ግድብ ያው ብዙ ጊዜ እንደተባለ ይሄ ትውልድ በታሪክ አጋጣሚ ያለፉት የሶስት ሺህ የሀገራችን ታሪክ በምንወስድበት ጊዜ በርካታ ትውልዶች ሊያደርጉት ያልቻሉት በርካታ የኢትዮጵያ መንግስታት ሊያደርጉት ያልቻሉት በታሪክ ደግሞ ዛሬ እኛ እና በስልጣን ላይ ያለው የሚመራው መንግስት አሁን ያለው ትውልድ እና አሁን ያለው የኢትዮጵያ ህዝብ በአባይ ላይ ያን የመሰለ ብዙ ግድብ ለመስራት የታደለበት ዘመን ነው። ስለዚህ በዚህ መሳተፍ ለእያንዳንዱ ተሳታፊ ግለሰብ ዲያስፖራው አገር ቤት ላይ የሚሰጠው ትርጉም ነው። ምክንያቱም የትልቅ የትራንስፎርሜሽን የትልቅ ጉዞ የሆነ ፕሮጀክት አካል እየሆነ ያለ ይሄ ፕሮጀክት ዛሬ ቢገነባ ዛሬ ኢህአዴግ የሚመራው መንግስት በመምራት የሚገነባ ኢትዮጵያ በምላት የሚሳተፍበት ፕሮጀክት ነው። ይሄ ፕሮጀክት ይሄን ትውልድ ብቻ ይሄን መንግስት ብቻ የሚያገለግል አለ ለወደፊት የሚመጡት ትውልዶች የሚጠቅሙበት ነው። ስለዚህ ከአገር ከብሔራዊ ጥቅም አኳያ ስንመለከት ትርጉሙ በጣም ከፍተኛ። ሁለተኛው በዲያስፖራ ይሁን በአገር ቤት የሚያደርገው ተሰኮ መንግስት በተደጋጋሚ ንግግር እንደገለጸው ሰው ብር በማዋጣት ሳይሆን ቦንድ በመግዛት አስተዋጽኦ እንዲያበረክት እየጠየቀ ያለ። ስለዚህ ቦንድ መግዛት በአንድ በኩል ቁጠባን በአንድ በኩል አሁን ለህዳሴ ግድብ ግንባታ አስተዋጽኦ ያበረክታል። ግን ከአምስት ዓመት በኋላ ይሄ ገንዘብ ተመላሽ ነው። ስመለስም ደግሞ ከወለድ ጋር የሚመለስ ገንዘብ ነው። ኢኮኖሚያዊ ገጽታ አለው ለማለት ፈልጌ ነው። የቦንዱ የሚታየው ከዚያ አኳያ ነው። ስለዚህ አሁንም ቢሆን ህዳሴ ግድብ ቦንድ መግዛት እስካሁን የተሳተፉ ያልተሳተፉ ወገኖች ካሉ በዚህ አጋጣሚ የቦንዱ አጠቃላይ የግድቡ አጠቃላይ ሁኔታ በመገንዘብ ተሳትፏቸው ከዚህ በፊት የተሳተፉ ካሉ በሚዳሚ በተጨማሪ ምክንያቱም ቦንዱ አንድ ጊዜ ተገዝቶ የሚያቆም አይደለም። ቦንዱ ግድቡ እስከሚያልቅ ድረስ የተሳትፎ የሚያስፈልጉ ነው እና ይህን ታሪካዊ ጅምር ይህን ታሪካዊ ፕሮጀክት ይህን የባንዲራ ፕሮጀክታችን ዛሬ ማድረስ ሁሉም የዲያስፖራ አባላት ከዚህ በፊት ከነበረው ተሳትፎ በተሻለ ተሳትፎ እንዲያደርጉ እንፈልጋለን። በሌላ በኩል አነሰን በዛም ያው ኢትዮጵያችን የተከበረበት ሀገር ያው ወዳጆች አሉ፣ ዘመዶች አሉ፣ ቤተሰቦች አሉ። ያው ዞሮ ዞሮ ከኛ ምናልባት የተወሰነ ድጋፍ የምናደርግላቸው አካላት ካሉ በዛ የምናደርጋቸው የገንዘብ መላክ በኦፊሻል በይፋ መንገድ ብናደርግ አገሪቷ ትጠቀማለች። ዞሮ ዞሮ ገንዘቡ ለሚፈለገው አካል ይደርሳል። ግን ይህን ስናደርግ በመንግስት አስቀመጣቸው የባንክ አገልግሎት ብናደርግ ሁላችንም እንጠቀማለን። ለትላልቁ ፕሮጀክቶቻችን የሚያስፈልገው የውጭ ካረንሲ በማግኘት መንግስት ይጠቀማል። ለዚህም አስተዋጽኦ ልናደርግ እንችላለን። ለዚህም ደግሞ ድምፋንሳችን ወይም ወዳገርቤት መልሰን የሚልቀው ገንዘብ በካሪ ምግብ ሁላችንም ተጠቃሚ ሁላችንም አሸናፊ በትንትላለስበት ገንዘብ እንድትጠቀሙ ለማሳሰብ ወዳገርቤት ያስፈራ ባላል። ሶስተኛው የባንክ አካውንት በሚደረገት በውጭ ካረንሲ ባንክ አካውንት መክፈት የሚያስችል ስርዓት መንግስት አዘጋጅቷል። ስለዚህ መሲያችን እነዚህ በቴክኒክ ደረጃ እንዴት ይፈጽማል የሚል ደረጃ የሚመለከተው የዲያስፖራ ክፍል ሊሰጡ ይችላል እና በዚህም አስተዋጽኦ በመጠቀም ሚና እንድትጫወቱ በድጋሚ ለመጋበዝ ወዳለ። በሌላ በኩል
በተለያየ አጋጣሚ ቅድም እንዳልኩት የእውቀት ቴክኖሎጂ ልምድ ያካበት ወገኖቻችን ካሉ ለኢንቨስትመንት መልክ እንዲሆን ሙያን በማሸጋገር በትን በሚሸጋገር የበኩላቸው አስተዋጽኦ ስለሚችሉ በዚህም ረገድ ስራቸውን እንዲሰሩ አስተዋጽኦ እንዲያደርጉ ጥሪ ለማድረግ ወዳለ ከዚህ ውጪ ከዲያስፖራ ጋር ያለው ግንኙነት በዘንድሮ ዓመት የዲያስፖራ የንቅናቄ ዓመት ለማድረግ እያሰብን ያለ ነው። በውጭ ጉዳይ ደረጃ የዲያስፖራ ንቅናቄ 2007 የዲያስፖራ ንቅናቄ ዓመት እንዲሆን ተወስኗል። ይሄ ማለት በእርግጥ በሀሳብ ደረጃ፣ በተግባር ደረጃ፣ በዓላማ ደረጃ የተለየ አዲስ የፖሊሲ ሀሳብ የማምጣት ጉዳይ ሳይሆን የምናደርጋቸው እንቅስቃሴዎች እንዲያው በተለምዶ ፈረንጅ ቢዝነስ አዝ ዩዥዋል ከምናደርግ እንቅስቃሴ በሚፈጥር ረገድ አመቱን ሙሉ በንቅናቄ ያለ ነው። ለዚህም የሚሆኑ ክሎች የሚወጡ ናቸው ያሉት። ስለዚህም በሱ ክሉም በጋራ ከዲያስፖራ አባላት ጋር ማስፈጸም እንቅስቃሴ በማድረግ ላይ ያለበት ሁኔታ ስላለ በዚሁም የዲያስፖራ አባሎቻችን በንቃት እንዲሳተፉ ለማድረግ ምክር ስላለ በዚሁ ንቁ ተሳትፏችሁ እንደሚያገኙ ተስፋ እናደርጋለን። ሌላውና ዋናው እንግዲህ ኤምባሲያችን ለዲያስፖራ አባላት የሚሰጠው አገልግሎት ነው። ይህን አገልግሎት በተመለከተ የአገልግሎት ስታንዳርድ አስቀምጠናል። የተገልጋዮች ቻርተር አዘጋጅተናል። በስታንዳርዱና በቻርተሩ መሰረት አገልግሎት ያላገኙ የዲያስፖራ አባል ካለ፣ ሌላ ማንኛውም ተገልጋይ ካለ ቅሬታ የሚቀርብበት ስርዓት አዘጋጅተናል እና በዚሁ መሰረት አንዱ መገናኛችን ኤምባሲው ለዲያስፖራ አባላት እንደዚሁም ደግሞ ለሌሎች ተገልጋዮች የምንሰጠው አገልግሎት ነው እና ይህ አገልግሎት መንግስት ባስቀመጠው የመልካም አስተዳደር መርሆች እንዲመራ የማድረግ ስራ እየሰራ ነው ያለ ነው። ለዚህም ከጊዜ ወደ ጊዜ ከዲያስፖራ ጋር የሚፈጥናል በየሶስት ወሩ የሚገናኙበት መድረክ ይመጣል። በዛ መድረክ ላይ ያልተፈጸሙ እና ተቀምጦ የአገልግሎት ስታንዳርድ መሰረት አገልግሎቶች የሚያሰጡ ካሉ እንደዚሁም ደግሞ አልፎ በአገር ቤት ዲያስፖራ ወደ ኢትዮጵያ መሄድ በምናደርግበት ጊዜ የሚያጋጥም ችግር ካለ፣ የመልካም አስተዳደር ችግሮች ካሉ ተከታትሎ መፍታትን ከሚመለከታቸው የመንግስት አካላት ለመፍታት እንደ ድልድይ እናገለግላለን እና በዚህ ሁላችንም አንድ አካል ሆነን እጅ ለእጅ ተያይዘን ከሰራን ሀገራችን የጀመረችውን እንቅስቃሴ ወደ ላቀ ደረጃ በማሸጋገር መንግስታችን እንደዚሁም ደግሞ ህዝባችን የሚጫወተው ሚና ላይ የራሳችን አስተዋጽኦ ልናበረክት እንችላለን እና ይሄን መልካም አጋጣሚ ይሄን መልካም ድልችን እንድትጠቀሙ ለራስና ለስራ ባልደረቦች ስም በድጋሚ ለማሳሰብ እወዳለሁ። በመጨረሻ የኤምባሲያችን የ2006 አጠቃላይ አፈጻጸም ምን ይመስላል ለተባለው፣ እንግዲህ ኤምባሲያችን በ2006 የያዛቸው ግቦች ያው በ5 የፕሮግራሞች ትላልቅ ግቦች ይዘናል። በአጠቃላይ ስንመለከት በስትራቴጂክ አጋርነት የያዝናቸው ግቦች በፓብሊክ ዲፕሎማሲ በዲያስፖራ በቢዝነስ ያዝናቸው ስራዎች የተሳኩ ስራዎች አጋሚ ጥሩ ስራዎች ሰርተናል ብንት ለዋና መስሪያ ቤትን ደረጃ የተገመገመው እንዲሁም ለኤምባሲያችን ገመገመ። ይህ ማለት ግን በ2007 በተለይ የእድገትና ትራንስፎርሜሽን እቅድ የማሳፊያ ማወቂያ ዓመት ስለሆነ ለ5 ዓመቱ ያስቀመጥናቸው የስትራቴጂክ እቅድ የኤምባሲው የስትራቴጂክ እቅድ እንደዚሁ የዋና መስሪያ ቤት የስትራቴጂክ እቅድ ማወቂያ ዓመት ስለሆነ እስካሁን ድረስ ባለፉት 4 ዓመታት ያላሳካናቸው ነገሮች ካሉ በሙሉ ቆጥረን እንደዚሁም ደግሞ ይሄ የትራንስፎርሜሽን እቅድ ነው የተሻለ ውጤት በማስመዝገብ የሚቆጠር አይደለም። ስለዚህ ትራንስፎርሜሽን ማምጣት አለመምጣታችን ለማረጋገጥ የሚያስችል እንቅስቃሴ ማድረግ አለብን። በአጠቃላይ ግን ያለፈው ዓመት ከግብ አኳያ ይሁን የአብዛኛው አብዛኞቹን ያስቀመጥናቸውን ግቦች ለማሳካት ጥረት አድርገናል። በእርግጥ ለእንቅስቃሴያችን የነበሩ ድክመቶችን ለይተናል። ከዲያስፖራ ጋር ያለው ኢንጌጅመንት ቢሆን የሚፈለገው ያህል ደረጃ ላይ የደረሰ አይደለም። በፓብሊክ ዲፕሎማሲ የሚቀሩ ነገሮች አሉ። እነዚህ መጠናከር እንቀጥላለን እያለ ያለ ነው። ግን ዋና ነገር
በአጠቃላይ እንደ ኤምባሲ የተሰጠን ተልዕኮ በማሳካት የተሻለ እንቅስቃሴ ያደረገ ማለት ነው። 2007 ያለን እቅድ በዋናነት አሁንም ቢሆን የቢዝነስና ኢኮኖሚክ ዲፕሎማሲ እናስቀድማለን። አሁንም ቢሆን ከኒዘርላንድስ ከቤልጅየም የተሻለ ኢንቨስትመንት ለማግኘት የተሻለ የቱሪስት ፍሰት እንዲኖር በማድረግ ኢኖቬሽን እንዲኖር በማድረግ ቀዳሚ ትኩረት አድርገን እንሰራለን። ከአውሮፓ ህብረት ጋር ያለን ስትራቴጂክ አጋርነት የበለጠ እንድጠናከር የበለጠ መተማመን ላይ የተመሰረተ ለማድረግ የጀመርነው ዲያሎግን አጠናክረን እንቀጥላለን። በተለይ ደግሞ በአካባቢያችን ያለውን ያለመረጋጋት ሁኔታ በሚችሉ ላይ ያለውን ሁኔታ እንግባት ለመስጠት ኢትዮጵያ እየመራች ያለችው የሰላም ሂደት የተሳካ እንዲሆን በቅርብ ለመስራት እንሞክራለን። ሶማሊያም ላይ ያለው ሁኔታ አሁን የተጀመረው በጎ ጅምር ተጠናክሮ ወደማይቀለበስ ደረጃ እንዲመጣ ከአውሮፓ ህብረት ጋር በቅርብ እንሰራለን። በስትራቴጂክ አጋርነት ከአውሮፓ ህብረት ጋር የጀመርናቸው ነገሮች ቅድም ከገለጽኳቸው ተቋማት በተለይ ከፓርላማ ላይ ዲያስፖራ ጋር ያለን ስራ በዋናነት በንቅናቄ ላይ የተመሰረተ እናደርጋለን የሚል ሀሳብ አለን። ስለዚህ የንቅናቄ ስምምነት ተዘጋጅቶ እንዳለቀ ወደ ስራ የምንገባበት ሁኔታ ነው ያለው። የትኩረት መስኮቻችን በዋናነት እነዚህ ናቸው። በፓርት ዲፕሎማሲ በርካታ እዚህ ሀገር ተቀማጭ ከሆኑ ቲንክታንኮች ጋር የፖሊሲ አመንጪ ከሲቪል ሶሳይቲ ጋር ከሚዲያ ጋር ያለን የሚሰራበት ተጠናክሮ የሚቀጥልበት ሁኔታ ነው የሚኖረው። የሰው ኃይላችንም ያው ለተመለሱ ባልደረቦቻችን ሰዎች ተመግበው ተጨማሪ መሰከል ሚኒስት የመደረግ መስሪያ ቤት የመደረግ ሁኔታ አለ። ከሞላ ጎደል አቅማችንን አሰባስበን እንደ አንድ አካል እንደ አንድ ሰራዊት ከተንቀሳቀስን የበለጠ የተሻለ ውጤት እናስመዘግባለን ጽኑነት ያለን። በመጨረሻም ያው ሁላችን የ2006 ጨርሰን ወደ 2007 የምንሸጋገርበት ዋዜማ ላይ ነው። በዚህ አጋጣሚ ለመላው የዲያስፖራ አባላት ለኢትዮጵያ እነዚህም ደግሞ ለስራ ተጠሪዎችን በራስና በቤተሰብ ስም አዲሱ የ2007 ዓመት ለሀገራችን እንደዚሁ ደግሞ ስላለሁ መልካም አዲስ ዓመት ነበሩ። ያሰብነው ያለማው ያቀድነው ነገር ሁሉ የሚሳካበት ሀገራችን የበለጠ ውጤት የምታመጣበት